ጤና ይስጥልን ውድ ተመልካቾቻችን ይህ ከኢሳት አዲስ አበባ እና ስቱዲዮ የሚቀርብላችሁ የዕለቱ ዜና ነው። ከዜናዎቹ ጋር ናርዶስ ቦጋለ ነኝ። ወደ መጀመሪያ ዜና አልፋለሁ። ብሔራዊ መረጃ ደህንነት አገልግሎት 23 ሰራተኞችን የፖለቲካ ፓርቲ ተልኮ አስፈጻሚዎች ሆነው አግኝቻቸዋለሁ ሲል አስታወቀ። 23 የሚሆኑ የአገልግሎት ሰራተኞች የተቃውሞን አሰራር በመጣስ የፖለቲካ ፓርቲዎችን ተልኮ ለማስፈጸም ሲንቀሳቀሱ በመገኘታቸው እርምጃ ወስጄባቸዋለሁ ብሏል። በሀገር ውስጥ የሚንቀሳቀሱት የኦነግ ሸኔንና የጉምዝ ታጣቂዎችን እንዲሁም የድንበር ተሻጋሪ ወንጀለኞችን እንቅስቃሴዎች ለመክታስ በሚደረገው ጥረትም በአጠቃላይ 432 በሚሆኑ ተጠርጣሪዎች ላይ መረጃ በመሰብሰብ ለጸጥታ አካላት ማስረከቡን አስታውቋል። ጎበዜ ሲሳይ የተቋሙን የስድስት ወር ወራት ሪፖርት እንደሚከተለው ያቀርባል። የብሔራዊ መረጃና ደህንነት አገልግሎት የመጀመሪያ 6 ወራት የሥራ አፈጻጸሙን በተመለከተ ለመገናኛ ብዙሃን በላከው መረጃ ከትግራይ ክልል የህግ ማስከበር ዘመቻ ጋር በተያያዘ በህዋት ጸረ ሰላም እንቅስቃሴው ሲሳተፉ የቆዩ 420 የህዋት ከፍተኛ የፖለቲካና ወታደራዊ አመራሮች በቁጥጥር ስር እንዲውሉ መረጃዎችን አጠናቅሬ ለሚመለከተው አካል አስረክቤያለሁ ሲል አስታውቋል። በተጨማሪም 682 በወንጀል ድርጊት የተሳተፉ የህዋት አባላት በቁጥጥር ስር ውለው በህግ ተጠያቂ እንዲሆኑ አስፈላጊ የሆኑ መረጃዎች ተዘጋጅተው ለጸጥታ ዘርፍ ማስረከቡን ገልጿል። አገልግሎት መስሪያ ቤቱ በ2010 ዓ.ም ባካሄደው ሪፎርም የተቋሙ አባላት ከፖለቲካ ወገንተኝነት ነጻ በመሆን እንዲያገለግሉ አቅጣጫ አስቀምጦ እስከታች በማውረድ ተግባራዊ ቢያደርግም የተቋሙን አሰራር በመጣስ የፖለቲካ ፓርቲዎችን ተልኮ ለማስፈጸም በተግባር የተሳተፉ ሰራተኞች ላይ እርምጃ መውሰዱን አመልክቷል። በተለይም በተቋሙ የውጭ ስምሪት ስራ ላይ የነበሩ 3 አባላት ከአገልግሎት መስሪያ ቤቱ መርህ ውጪ ከህዋት ቡድን ጋር በማበር የዲፕሎማቲክ ሽፋናቸውን አላግባብ በመጠቀማቸው እንዲሁም 20 አባላት ደግሞ መረጃውን ተገቢ ባልሆነ መንገድ ሲጠቀሙ በትክክል ስለተደረሰባቸው በተቋሙ ህግና አሰራር መሰረት እርምጃ እንዲወሰድባቸው ማድረጉን ገልጿል። የህግ ማስከበር ዘመቻው በድል እንዲጠናቀቅ በመደገፍ የህወሓት ታጣቂ ቡድን በትግራይ ክልል የሰሜን እዝ ላይ ከፈጸመው አሰቃቂ ጥቃት ጋር በተያያዘ የቡድኑ ቁልፍ የፖለቲካ የወታደራዊ አመራሮችና የሰራዊታቸውን እንቅስቃሴ፣ የተለያዩ ወታደራዊ ምስጢሮችን፣ ድብቅ ሴራዎችን፣ የቡድኑ ትልሞችና የሽብር ስራዎችን የሚያጋልጡ መረጃዎችንና ሰነዶችን በማሰባሰብ ረገድ ተቋሙ ውጤታማ ስራ ማከናወኑን በግምገማው ወቅት መግለጹን መረጃው አመልክቷል። በሀገር ውስጥ የሚንቀሳቀሱትን የኦነግ ሸኔና የጉሙዝ ታጣቂዎችን እንዲሁም የድንበር ተሻጋሪ ወንጀሎችን እንቅስቃሴዎች ለመክታት በሚደረገው ጥረትም በአጠቃላይ ከ432 በላይ ተጠርጣሪዎች ላይ መረጃ በመሰብሰብ ለሚመለከተው አካል እንዲሰጥ ማድረጉን ገልጿል። በተጨማሪም የኢትዮጵያን ሰላምና መረጋጋት በማወክ ፍላጎታቸውን ለማራመድ የሚንቀሳቀሱ አሸባሪ ኃይሎችና ቡድኖች በሀገሪቱ ብሔራዊ ጥቅምና ደህንነት ላይ ስጋት እንዳይደቅኑ ለማድረግ በተከናወነው የክትትል ስራ 233 ተጠርጣሪዎች ላይ መረጃ በመሰብሰብ ለሚመለከተው አካል የተላከ ሲሆን 13 ተጠርጣሪዎች ደግሞ በቁጥጥር ስር መዋላቸውን አመልክቷል። በተቋሙ ሙያዊ ትውልድ ተሻጋሪና በቴክኖሎጂ የተደገፈ ስራ እንዲከናወን በተደረገ ሁሉ አቀፍ ሪፎርም አመርቂ ውጤት እየተመዘገበ ነው ሲል አስታውቋል። ከዚህ በተጨማሪም ተቋሙ በሀገር ውስጥ ከህዝብ የሚሰበሰቡ መረጃዎችን ጥቅም ላይ በማዋል ከውጭ ከተለያዩ ሀገራት አቻ የመረጃ የደህንነት ተቋማት ጋር ያለውን ግንኙነት በማጠናከር የመረጃ ልውውጥ በማድረግ መረጃ የመሰብሰብ አቅሙን ለማጎልበት እየተደረጉ ያሉ እንቅስቃሴዎች በጥሩ ጎን ተገምግመዋል ብለዋል። ይህ በእንዲህ እንዳለ በጥንካሬ የተገመገሙ ጉዳዮች ቢኖሩም የተጀመረውን የሀገራዊ የለውጥ ሪፎርም በሐሰት ለማደናቀፍ በመንግስት የስራ ኃላፊዎች፣ በመንግስት የአሰራር ስርዓቶች፣ ሲስተሞችና አጠቃላይ መዋቅሩ ላይ አልፎ አልፎ በጸጥታና ደህንነት ተቋማት ላይ የሐሰትና የበሬ ወለደ ስም የማጠልሸትና የማጥፋት እንቅስቃሴ መንግስት በህዝብ ላይ ያለውን ተቀባይነት ጥርጣሬ ውስጥ ለመክተትና የሀገርን ሰላም ለማደፍረስ ሌት ተቀን ከሚሰሩ የውስጥና የውጭ ኃይሎች አጀንዳ በመቀበል የሚሰሩ አካላት ላይ መረጃ በማሰባሰብ በህግ ተጠያቂ እንዲሆኑ ከማድረግ አኳያ ክፍተት መኖሩን በግምገማው የታየና በቀጣይም ተቋሙ በዚህ ጉዳይ ላይ በትኩረት መስራት እንዳለበት ከመግባባት ላይ መድረሱን ጠቁሟል። መጪው ሀገራዊ ምርጫም ያለምንም የጸጥታና ደህንነት ስጋቶች በሰላም እንዲጠናቀቅ ተቋሙ ከሌሎች ከሚመለከታቸው አካላት ጋር በትብብር ለመስራት አቅዶ እየተንቀሳቀሰ መሆኑን አገልግሎት መስሪያ ቤቱ በላከው መረጃ አስታውቋል። በፈረንጆቹ 2021 ኢትዮጵያ ውስጥ ባሉ ብሔሮች መካከል በሚነሱ ግጭቶች አቀጣጣይ ሆና የምትሳተፈው ግብጽ ናት ሲል ጂኦፖለቲካል ፊውቸር የተባለ ዓለም አቀፍ ድርጅት ባወጣው ጥናት አመለከተ። የተከሰቱት የብሔር ግጭቶች ከኢትዮጵያ መንግስት ቁጥጥር ውጪ አለመሆናቸውን እንዲሁም ቀጥተኛ ወታደራዊ እርምጃ እንደማያስኬድ የተረዳችው ግብጽ በውስጣዊና ውጫዊ ግጭቶች መብዛት የተነሳ ከሚዳከመው የኢትዮጵያ የመደራደር አቅም የራሷን ፍላጎት ለማሳካት አሁንም በርትታ እየሰራች እንደሆነ ጥናቱ አመልክቷል። ጎበዜ ሲሳይ የጥናቱ ውጤት እንደሚከተለው ያቀርባል። ግብጽ ከህዳሴው ግድብ ፕሮጀክት ጋር በተያያዘ ኢትዮጵያ ውስጥ የብሔርና የሃይማኖት ልዩነቶችን በመጠቀም
ሰላምና መረጋጋት እንዳይኖር የመጨረሻ አማራጭ በማድረግ ተክታ የሰራች መሆኑን ጂኦፖለቲካል ፊውቸር የተባለው ዓለም አቀፍ ድርጅት ባወጣው ጥናት አመልክቷል። ለበርካታ ሺህ ዘመናት ያባይ ወንዝ ውሃን ያለምንም ከልካይ ብቻዋን ስትጠቀም የኖረችው ግብጽ ኢትዮጵያ የምታስገነባው ታላቁ የህዳሴ ግድብ የውሃ ድርሻ ይቀንስብኛል በማለት ብዙ መልኮች አሉት ዓለም አቀፍ ዘመቻዎችን ከከፈተች በርካታ ዘመናት እንደሆነት ያተተው ጥናቱ ሁሉንም ጥረቷን ባለማቋረጥ ኢትዮጵያን የምታዳክምበትና በድርድሩ አሸናፊውና የምትወጣበት መንገድ ቀይሳለች ብሏል። ድርጅቱ በፈረንጆች 2021 ላይ ይከሰታሉ ሲል ግምት ከሰጣቸው ወሳኝ ሁነቶች መካከል ኢትዮጵያ ውስጥ ባሉ ብሔሮች መካከል ሊነሱ የሚችሉ ግጭቶች አቀጣጣይውና የምትሳተፈው ግብጽ ስለመሆኑ አስረጃዎችን አስቀምጧል። 85% ከኢትዮጵያ በሚሄደው ያባይ ወንዝ ላይ ግብጽ የውሃውን ባለቤትነት በሚመለከት ከኢትዮጵያ ጋር ውዝግብ ውስጥ መግባት ከጀመረች 100 ዓመታት ስለማለፋቸው የሚያትተው ጥናቱ ውዝግቡ ኢትዮጵያ ታላቁ ህዳሴ ግድብን ከጀመረች በኋላ ይበልጥ እየተካረረና መፍትሄውም እየራቀ መጥቷል ብሏል። ጥናቱ የግድቡን ግንባታ ያፋጠነች ከሱዳንና ከግብጽ ጋር የምትደራደረው ኢትዮጵያ ግድቡን ወደ ማጠናቀቅ የተቃረበች መሆኑን ገልጾ በሱዳንና በግብጽ ሲቀርቡ ለነበሩ የግድቡን ግንባታ የማቆም መጠኑን የመቀነስ ብሎም የሙሌት ጊዜውን የማራዘም ጥያቄዎች መልስ ባለመስጠት ግድቡን ከ5 እስከ 15 ዓመታት ውሃ በመሙላት ከ3 ዓመት በኋላ ኃይል ለማምረት እየተጋች መሆኑን ገልጿል። ይህንን የኢትዮጵያን ተግባር በዝምታ ማየት ያልቻለችው ግብጽ ቀጥተኛው ታደራር ምጃ በግድቡም ሆነ በኢትዮጵያ ላይ ተወስዳለች ብሎ መገመት ከባድ እንደሆነ የገለጸው ጥናቱ ምናልባትም ግብጽ ወታደራዊ ምጃ ወስዳለው ብትል ከኢትዮጵያ የሚሰጣት አጸፋዊ ምላሽ ከባድ ሊሆን እንደሚችልና የግብጽ መንግስት ኢኮኖሚያዊና ውስጣዊ ቁመናው ይህንን አይነት ነገር ሊቋቋም እንደማይችል አመልክቷል። ግብጽ ስትራቴጂያዊ ጠቀሜታን መሰረት በማድረግ ሀያሏን ሩሲያና አሜሪካንን ለማማለል ያደረገችው ሙከራዎች አሜሪካ ከሱዳን ጋር በመስማማቷ ሩሲያ ደግሞ ከአልጄሪያ ጋር ተወዳጅታ ሊቢያ ውስጥ በመግባቷ አልተሳኩም ብሏል። አሜሪካም ሆነ ሩሲያ አሁን ባለው ነባራዊ ሁኔታ ከግብጽ የሚፈልጉት ነገር ባለመኖሩ ግብጽ የምታነሳው የአባይ ውሃ ጉዳይ በኢትዮጵያ በሱዳንና በግብጽ የሶስትዮሽ ድርድርና ስምምነት ብቻ እንዲቋጭ በማድረግ ገለልተኝነታቸውን ማሳየት እንደሚፈልጉ ነው ጥናቱ የገለጸው። ጫና ማሳደር ይችሉ የነበሩት የባህረ ሰላጤው ሀገራትም ከእስራኤል ጋር ስምምነት ላይ በመድረሳቸው ከግብጽ ጋር ያላቸውን ግንኙነት አቀዝቅዘውታልም ብሏል። አሁን ላይ ግድቡን በሚመለከት ከግብጽ ጋር አብራ የቆመችው የምትመስለው ሱዳንም የራስዋ የሆነ ውስጣዊና ውጫዊ ጫናዎች አሉባትና ከድርድሩ ማገኘት የምትፈልገው ውጤት እንዳለ ያተተው ጥናቱ በአፍሪካ ቀንድ ኢትዮጵያን ተጉራብተው አካባቢያቸውን ሰላም ማድረግ ላይ ያተኮሩት ኤርትራ፣ ጅቡቲና ሶማሊያም ከጎረቤታቸው ኢትዮጵያ በተሻለ ግብጽን የሚረዱበት አሳማኝ ምክንያት እንደሌለ ይፋ አድርጓል። እስካሁን ግብጽ በግልጽ የሚታይ እርምጃዎች ባትወስድም ኢትዮጵያ በውስጥም ሆነ በውጭ ያጋጠሟትን ፈተናዎች ለመመከት በርትታ እየሰራች ስለመሆኑ በትግራይ ክልል የተፈጠረውን ሁኔታ ተከትሎ ኢትዮጵያ ከሱዳን ጋር የገባችበትን የድንበር ውዝግብ እንዲሁም ማንነትን መሰረት ያደረጉ ግጭቶችን ለማሳየት አንስቷል። የተከሰቱ የብሔር ግጭቶች ከኢትዮጵያ መንግስት ቁጥጥር ውጭ አለመሆናቸውን እንዲሁም ቀጥተኛው ወታደራዊ እርምጃ እንደማያስገድ የተረዳችው ግብጽ በውስጣዊና ውጫዊ ግጭቶች መብዛት የተነሳ ከሚዳከመው የኢትዮጵያ የመደራደር አቅም የራሷን ፍላጎት ለማሳካት አሁንም በርትታ እየሰራች እንደሆነ ድርጅቱ አስታውቋል። የሰላም ሚኒስቴር ሚኒስትር ወይዘሮ ሙፈሪያ ካሚል ከተባበሩት መንግስታት የዓለም ምግብ ድርጅት ስራ አስፈጻሚ ዴቪስ ፔስሊ ጋር በትግራይ ክልል እየተካሄደ ያለውን የሰብአዊ ድጋፍ በተጨባጭ ምን እንደሚመስል ለመመልከት የመስክ ጉብኝት አድርገዋል። በስካሁኑ የሰብአዊ ድጋፍ ሂደት የመንግስት የምግብ አቅርቦት ድርሻ 70% ሲሆን 1.8 ለሚሆኑ ዜጎች ድጋፍ መደረጉ ነው ሚኒስትሩ የገለጸው። የሰላም ሚኒስቴር ሚኒስትር ወይዘሮ ሙፈሪያ ካሚል በመስክ ምልከታ ወቅት እንደገለጹት በመቀሌ የሚገኝ የኛው የህል ማከማቻ ለቀጣይ 2 ወራት 2.5 ሚሊዮን ገደማ የሚሆን ዜጎችን መመገብ የሚያስችል የምግብ ክምችት መኖሩን ገልጸዋል። መንግስት በጀት መድቦ ተጨማሪ ግዥ አካሂዷል። በማጓጓዝ ሂደት ውስጥ የዓለም ምግብ ድርጅት እገዛ አድርጓልም ብለዋል። ተደራሽነትን ለማስፋት በ36 ወረዳዎች 92 የምግብ ማሰራጫ ማዕከላት መከፈታቸውን ጠቅሰው ከ92 ማዕከላት 4ቱ ስደተኞች ያሉባቸው ቦታዎችን የሚሸፍኑ ናቸው ብለዋል። የኢፌዴሪ ፕሬዝዳንት ሳለወርቅ ዘውዴ ዛሬ መቀሌ ከተማ ገብተዋል። ፕሬዝዳንት ሳለወርቅ ዘውዴ በመቀሌ አሉላ አባ ነጋ አየር ማረፊያ ሲደርሱ የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋና የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር ምትኩ ካሳ እንዲሁም ሌሎች የክልሉ ስራ ኃላፊዎች አቀባበል አድርገውላቸዋል። ፕሬዝዳንቷ በመቀሌ ከተማ የሚገኘውን አይደር ስፔሻላይዝድ ሆስፒታልና በከተማዋ የሚገኘውን የፌዴራል መንግስት ማዕከላዊ መጋዘን ጎብኝተዋል። በማዕከላዊ መጋዘኑ ለትግራይ ክልል የሰብአዊ ድጋፍ ለሚሹ ወገኖች የሚውል ለሁለት ወር የሚበቃ የእህል ክምችት መኖሩንም ገልጸዋል። ፕሬዝዳንቷ በመቀሌ ቆይታቸው ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር ይወያያሉ ተብሎ ይጠበቃል።
በትግራይ ክልል የህዋት ታጣቂ ቡድን የኤሌክትሪክ መሰረተ ልማት ላይ ባደረሰው ጥፋት ከ240 ሚሊዮን ብር በላይ ጉዳት ሲደርስ በቢሊዮን የሚቆጠር ገቢ መታጣቱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የኢትዮጵያ ኤሌክትሪክ ኃይል ኮሙኒኬሽን ዳይሬክተር አቶ ሞገስ መኮንን እንደገለጹት በክልሉ የኤሌክትሪክ መሰረተ ልማት ላይ ያደረሰው ጥፋት ከፍተኛ ጉዳትና ኪሳራ አስከትሏል ብለዋል። ከባህር ዳር አላማጣ፣ ከኮምቦልቻ አላማጣ እንዲሁም ከተከዜ አክሱምና ከአሸጎዳ መቀሌ በሁለት አቅጣጫዎች የሚገኙ የኃይል ማስተላለፊያ መስመሮች መጎዳታቸውን ተናግረዋል። በሰሜን ሪጅን የሚገኙ 3 ባለ 66 ኪሎ ቮልት፣ 5 ባለ 132 ኪሎ ቮልት እና 7 ባለ 230 ኪሎ ቮልት የኃይል ማከፋፈያ ጣቢያዎች ጉዳት እንደደረሰባቸው አስረድተዋል። በክልሉ የተለያየ አቅም ያላቸው 1727 ኪሎ ሜትር ርዝመት ያላቸው የኃይል ማስተላለፊያ መስመሮች መበጣጠሳቸውንም አቶ ሞገስ ተናግረዋል። በተጨማሪም ግምቱ 15 ሚሊዮን ብር የሆነ የመለዋወጫ ዕቃ የጫኑ 5 ተሽከርካሪዎች በህዋት ቡድን ተዘርፈው እስካሁን ያሉበት እንደማይታወቅ ገልጸው ይህም በጥገና ስራ ላይ ተጽዕኖ አሳድረዋል ብሏል። ጠቅላይ ሚኒስትር አብይ አህመድ በቀን 1.5 ሚሊዮን ሊትር የምግብ ዘይት የማምረት አቅም ያለውን ፊቤላ የዘይት ፋብሪካ መርቀው ከፈቱ። የሀገሪቱን የምግብ ዘይት አቅርቦት 60% የመሸፈን አቅም እንዳለው የተነገረለት ፊቤላ ኃላፊነቱ የተወሰነ የግል ኩባንያ ከምግብ ዘይት ምርት በተጨማሪ የሰሊጥ ማቀነባበሪያ፣ ሳሙናና የእንስሳት መኖ ያመርታልም ነው የተባለው። በባለ ሀብቱ አቶ በላይነክ እንደ የተገነባው ፋብሪካው 4.5 ቢሊዮን ብር ወጪ የተደረገበት ሲሆን ለ3000 ዜጎችም የስራ እድል ይፈጥራል ተብሏል። ፋብሪካውን መርቀው የከፈቱት ጠቅላይ ሚኒስትር አብይ አህመድ እንደተናገሩት ሀገራችን በርካታ ባለ ሀብቶች ቢኖራትም ሁሉም ወደ ባለ ጸግነት ደረጃ ላይ አልደረሱም። ባለ ሀብት ማለት ገንዘብ ያለው ማለት ሲሆን ባለ ጸጋ ግን ልብም ያለው ነው ብለዋል። ፋብሪካው ምርቱን ከነገ ጀምሮ ለገበያ እንደሚያቀርብም በስፍራው የሚገኘው ሪፖርተራችን እየው ደመቀ ዘግቧል። የንግድና ኢንዱስትሪ ሚኒስቴር ከጥር 30 ቀን 2013 ጀምሮ እስከ የካቲት 30 2013 ዓ.ም ተመረተ ባሉት ቀናት ውስጥ የነዳጅ ምርቶች ችርቻሮ መሸጫ ዋጋ ክለሳ መደረጉን አስታውቋል። በዚህ መሰረት በአዲስ አበባ ከተማ የነዳጅ ምርቶች በሊትር ችርቻሮ መሸጫ ዋጋ እንደሚከተለው ይሆናል። ቤንዚን 25 ብር ከ82 ሳንቲም፣ ኢታኖል ድብልቅ ቤንዚን 25 ብር ከ32 ሳንቲም፣ ነጭ ናፍጣ 23 ብር ከ04 ሳንቲም፣ ኬሮሲን 23 ብር ከ04 ሳንቲም፣ ቀላል ጥቁር ናፍጣ 20 ብር ከ27 ሳንቲም፣ ከባድ ጥቁር ናፍጣ 19 ብር ከ77 ሳንቲም፣ የአውሮፕላን ነዳጅ 35 ብር ከ12 ሳንቲም ሆኗል። የነዳጅ ምርቶች የችርቻሮ ዋጋ ክለሳው ከአዲስ አበባ በተጨማሪ በመላው ሀገሪቱ በሚገኙ አካባቢዎች እንደ ርቀታቸው መጠን ከጥር 30 ቀን 2013 ዓ.ም ጀምሮ ተግባራዊ እንደሚሆንም ሚኒስቴሩ አስታውቋል። ክብራን ተመልካቾቻችን የዕለቱ ዜና እነዚህን ይመስሉ ነበር። ከቀሪ የኢሳት መሰናዶዎች ጋር መልካም ቆይታ እንዲሆንላችሁ የምመኘው እኔ ናርዶስ ቦጋለ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው። መልካም ጊዜ።